ክብራትና ክብራን የቻናሌ ታዳሚዎች ዛሬ የማቀርብላችሁ ማይክሮሶፍት ኦፊስ እንዴት አክቲቬት ማድረግ እንደምንችል ነው። ማይክሮሶፍት ኦፊስ አክቲቭ ለማድረግ ለምሳሌ ላይሰንስድ ስላልሆነ ስላልከፈልንበት ለማይክሮሶፍት ካምፓኒ ከፍለን ስላልገዛን አንዳንዴ ለአንድ ወር ትሪያል ባላንስ ይጠይቀናል። ስለዚህ ምንድነው ማድረግ ያለብን? ማድረግ የሚጠበቅብን ምንድነው? እንዴት አድርገን ማይክሮሶፍት ኦፊሳችንን አክቲቭ እናደርጋለን? አክቲቭ ለማድረግ የኔ የዩቲዩብ ቻናሌን ኦኬቴክ ኮምፒውተር ለእናንተ ያስፈልጋል የሚለውን ሁሉ ጊዜ ይዤ ቀርባለሁ ማለት ነው። ይሄ ሲባል ምን ማለት ነው? ማይክሮሶፍት ኦፊስ ይሰራል አይሰራም የሚለውን ቼክ እናደርጋለን። ከዛም በኋላ ነው መፍትሄ ልንሰጥ የምንችለው። ለምሳሌ አክቲቭ የማይሆንበት ሰዓት ላይሰንስ ሊሆን አክቲቬሽን ኮድ ይፈልጋሉ። ያንን አክቲቬሽን ኮድ እንዴት ነው የምንሞላው? ከኔ ጋር እስከ መጨረሻ አብራችሁኝ በመከታተል ሁልጊዜም ሰብስክራይብ በማድረግ ሼር በማድረግ ለሌላ ሰዎች አስስቱ፣ አቆጥቡ፣ ሰብስክራይብ አድርጉ። እኛንም ታበረታቱናላችሁ። በዚህ በቻናል ቆይታችን በመጀመሪያ የሁለተኛ ቻናል ፕሮግራማችን ላይ የመጀመሪያው ቻናል ፕሮግራማችን ላይ ብዙ ጥያቄ ተጠይቁኛላችሁ። ያ ጥያቄ ምንድነው? እንዴት ነው ማይክሮሶፍት ኦፊሳችን ራን ሊያደርግልን አልቻለም፣ እየሰራ አይደለም ብላችሁ ለጠየቃችሁኝ ይሄንን ዛሬ ይዤላችሁ የመጣሁትን መፍትሄ ይሆናል ብዬ አስቤያለሁ። ኦኬቴክ ኮምፒውተር ጊዜም ለእናንተ ይለፋል ይጥራል። በሳምንት 2 ጊዜ 3 ጊዜ የሚያቀርብላችሁን የዩቲዩብ ቻናል ፕሮግራም እናንተን ይሄንን ሰብስክራይብ በማድረግ ላይክ ሼር በማድረግ በመተባበር አብራችሁን ትሆናላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት 2 ነገር ነው። አንደኛው እንዴት አድርገን ነው 86 ቢት ፕሮግራም ፋይል ውስጥ ፕሮግራም ሎካል ዲስክ ውስጥ ገብተን ኮመን ፋይል የሚላለ ኮመን ፋይልን በመጫን ሼርድ የሚላለ ሼርድ ማይክሮሶፍት ኦፊስ የሚለውን እንጫናለን። ከዛን ድጋሚ ፕሮግራም ፋይል 86 የሚለው ላይ ተመሳሳይ ያንን ወስደን ራም በማድረግ አክቲቬት እናደርጋለን ማለት ነው። ሌላ